يوانس ونجل مرافع سرحان قطر هيا سوست ايه مراف سلا الازارنا سلا يسوس كريستوس سلا نمارتنا سلا نماريام يمياورا مرافنا ወንድምሽ ይነሳላላት ማርታም በመጨረሻው ቀን በትንሳኤ እንዲነሳ አውቃለሁ አለችው ኢየሱስም ትንሳኤና ህይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ሕያውም የሚሆነው የሚያምንብኝም ሁሉ ለዘላለም አይሞትም ለመቼ ዘላለም እስቲ አሜን በሉ በመጽሐፍ ቅዱሳችን ላይ እንደዚህ ብሎ ይናገራል የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ ይውላችሁ ኢየሱስ የመጣው እንዴት እንደሆነ ልንገራችሁ የኢየሱስ አመጣጥ ሰውም ሲጨርስ ተፈጥሮም ሲጨርስ ገርባለሁ ለተበታተነው ነገር ትንሳኤ ይሆና አሜን መጽሐፍ ቅዱሳችን ላይ የዮሐንስ ወንጌል ምዕራፍ 11 ቁጥር 23 ኢየሱስም ወንድምሽ ይነሳላላት ማርታም በመጨረሻው ቀን በትንሳኤ እንዲነሳ አውቃለሁ አለችው ኢየሱስም ትንሳኤና ህይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ሕያውም የሚሆነው የሚያምንብኝም ሁሉ ለዘላለም አይሞትም ለመቼ ዘላለም ይህንንም ታምኛለሽ አላት እርሷም ደግሞ አዎን ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ እግዚአብሔር ልጅ እንደሆንክ እኔም አምናለሁ አለችው ጠላቶቻችሁ ይውደቁ አሜን ክፉ ይመታ አሜን ይሄን ቃል ባርክልን አሜን የመልእክቴ ርስት ትንሳኤ ይሆናል አሜን አልሰማችሁም የመልእክቴ ርስት ትንሳኤ ይሆናል አሜን ዮሐንስ ወንጌል ምዕራፍ 11 ቁጥር 23 ايه مراف سلا الازار النا سلا يسوس كريستوس سلا نمارتنا سلا نماريام يميا ورا مرافنا بزو تشاكو مجم بمسعف اند تنقراتو كموت بوهلا تنساي اندال لتاك الله لكني استي تنساي اللبلو تنساي جن زاري بيتاكو يجمران استي تنساي بني بيتي جمران تنساي بني بيتي جمران تيكمو نابلو تنساي بني بيتي من مالتناو يموت نقر هياو يهونا እስቲ አሜን በሉ አሜን የሞተ ስራ ሕያው ይሆናል አሜን የሞተ ሴል ሕያው ይሆናል አሜን የሞተ ነገር ማንኛውንም አምጡ ዛሬ ሕይወት ያገኛል ይስ ለሞተ ሕይወትን የሚሰጥ ጌታ ሃሌሉያ እነሱ ቤት ሲመጣ የተናገረችው በትንሳኤ እንደድን አውቃለሁ እንደሚነሳ ምን ላለው አውቃለሁ አለች ትንሳኤ እኮ ነኝ አለ እግዚአብሔር የትንሳኤ ኃይል ዛሬ በቤታችሁ ይጀምራል አሮጌ ነገር ያልፋል በሉ ታጠገባችሁ ላለው ያልፋል ትንሳኤ አሹ ላጥንታችሁ ትንሳኤ አሜን ለሰውነታችሁ ትንሳኤ ይሄ ለሚሞታው ባዲያችሁ እንኳን ትንሳኤ ይሆናል ይሆናል በኢየሱስ መጽሐፍ ቅዱስ ሲናገር ሕዝቅኤል ምዕራፍ 37 ላይ እንደዚህ የሚል ቃል ተናገራቸው እነኚህ አጥንቶች በሕይወት ይኖራሉ ወይ በመጀመሪያ ሕዝቅኤል 37 ቁጥር 1 ላይ የእግዚአብሔር እጅ በኔ ላይ ነበረ ይችላል እግዚአብሔርም በመንፈሱ አወጣኝ ይላል አሜን አጥንቶች ወደ ሞሉባቸው ሸለቆ ወደ ተበታተኑ ወደ ደረቁ ወደ ማቱ ወደ ደረቁ እጃቸው ወደማይታወቅ ጭንቅላታቸው ወደማይታወቅ አጥንቶች መካከል ትንቢት ተናገር ዛሬ ምን ናገርባለሁ ለተበታተነው ነገር ትንሳኤ ይሆናል አሜን
አሁን ተስፋ አለን እናንተ ወገኖቼ ከሞትን እንኳን በኋላ የምንሄድበት የሚጠብቀን ክብር አለ። አሜን። ይሄ ደግሞ የትንሣኤ ኃይል ይባላል። ከሞትም በኋላ ሞተዋል፣ ተበታትነዋል፣ ተራርቀዋል፣ ጭንቅላት አይታወቅ ደርቀዋል፣ ብትንትናቸው ወጥቷል። ግን ትንቢት ተናገር። ማክሬቬናስ ትንቢት ምን በል? ተናገርባቸው። ዛሬ እናገርባለሁ ለተበታተነው ነገር መሰብሰብ ይሆናል፣ ትንሣኤ ይሆናል። ዲካቶራ ሳታኪባ ትንሣኤ አስባችሁታል? አራት ቀን ከሞተ በኋላ ቢመጣ ኢየሱስ በማግስቱ ይሞታል፣ በቀኑ ይሞታል፣ በሶስተኛ ቀን መምጣት ይችላል። በአራተኛው ቀን ከሞተ ከደረቀ ሬሳው ከበሰበሰ በኋላ መጣ። ዛሬ የበሰበሰውን ነገር ሕያው ያደርግልሃል። አበቃ ብለህ የጣልከው ነገር ሕያው ይሆናል። ያለቀለን ነገር እንደገና ይነሳል። በቃ ያልከው ነገር ይነሳል። ትንሣኤ የትንሣኤ ኃይል የምን ኃይል? የትንሣኤ ኃይል። እንደ ሌላ ሰው አይደለም፣ እንደ ተራ ሰው አይደለም፣ ዝም ብሎ ሰው አይደለም፣ ዝም ብሎ የተጠራ ሰው አይደለም። ይሄ ባዲ እንኳን የእግዚአብሔርን ትንሣኤ ያገኛል። በአራት ቀን ውስጥ ኢየሱስ ሲመጣ ምላስ በስብሷል፣ አይን የለም። በሶስት ቀን ነው የሚበሰብሰው። ነቀዝ ይበለዋል። ይኸውላችሁ ኢየሱስ የመጣው እንዴት እንደሆነ ልንገራችሁ። የኢየሱስ አመጣት ሰውም ሲጨርስ ተፈጥሮም ሲጨርስ አልሰማችሁኝ? ተፈጥሮም የጨረሰው ነገር እንደገና አዲስ ይሆናል። ሰውም ጨርሷል፣ ተፈጥሮም ጨርሷል፣ ባዲው በስብሷል። በጉንዳን ጎረቤቶች ሁሉ ዘግተዋል፣ ሬሳውን ጨርሰው ዘግተዋል። አራት ቀን ሆኖታል፣ ይሸታል፣ እድር ሁሉ ተበልቷል፣ ሁሉ ነገር አልቋል። ግን ዛሬ ለነገራችሁ ትንሣኤ ይሆናል። ባለቀበት ጉዳይ ላይ ትንሣኤ ይሆናል። እግዚአብሔር ዛሬ በቤታችሁ ትንሣኤ አደርጋለሁ ይለኛል። ለሁሉ ዘመዳችሁ ውሰዱ፣ ትንሣኤ ይሆናል። እንኳን ላንቺ አይደለም ለዘር ማንዘር ትንሣኤ ይሆናል። ለምን ትንሣኤ ይሆናል? አንደኛ የእግዚአብሔር ክብር እንዲገለጥ። አሹ እስቲ አሜን በሉ። በመጽሐፍ ቅዱሳችን ላይ እንደዚህ ብሎ ይናገራል፣ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ? የማ ክብር? የእግዚአብሔር ክብር። አንተ ቤት ትንሣኤ ሲሆን ጎረቤት ያለ ጠንቋይ ይፈርጣል። አሜን። ቻቲካ ቫራዲካስ አጨብጭብና ውሰደው ለኢየሱስ ክብር። የእግዚአብሔር ክብር። አንተ ቤት የእግዚአብሔር ክብር ሲገለጥ ምድረ ሟርተኛ ተነቃቅሎ ይሄዳል። ሟርተኛ ይነቀላል። ዛሬ ማታ ትንሣኤ የሚሆንለት ሰው አለ። በቤትሽ ትንሣኤ ይሆናል። በጓዳ ትንሣኤ ይሆናል። የወደቁ ሰዎች ሲነሱ አያለሁ። ጸጋ ሲነሳ አያለሁ። በቅባ ሲነሱ አያለሁ። ብድግ ብለህ ዘለህ አመን። ምን ይሆናል? ትንሣኤ ጊዮን ላይ ዛሬ ምን ተባለ? ትንሣኤ። አጨብጭባችሁ ለጌታ ክብር ስጡባል። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽ? አሁን ከዚህ በኋላ መገለጥ ብቻ አይደለም፣ ኃይለኛ የሆነ የእግዚአብሔር ክብር ጓዳህ ይገባል። ውሰድ አሜን በልና፣ አንተ ገና በመኖር ጠንቋይ አብሮ መኖር አይችልም። ያመነኝ አሜን ብሎ ይውሰድ። ደጋሚው አብሮ አይኖርም። ሟርተኛ በአፍጢሙ ይተከላል። የማ ክብር? የእግዚአብሔር ክብር። ታየኛል፣ ይሸተኛል። የሆነ ጠረን አለ። እዚህ ጉባኤ ላይ የእግዚአብሔር ክንድ አለ። የእግዚአብሔር ክብር ያገኛቸዋል። በጣም የሚገርማችሁ እያዩ ጠላቶቻቸው አለቀላቸው ያሉ የታል ወዳጃቸው ኢየሱስ እያሉ ጌታ በአራተኛው ቀን መጣና በመጨረሻ ነኝ ዛሬ መጨረሻ ነው ያለ ዛሬ ይመጣለታል። የበሰበሰ ነገር ሕያው ይሆናል። በእግዚአብሔር ዘንድ የበሰበሰ የሚባል ነገር የለም። ሕያው ይሆናል። በሉስ ሕያው ይሆናል። ብራዘር፣ ለደረቁ አጥንቶች ተስፋ ለሌላቸው ለተበታተኑ፣ እኔ በጣም የሚገርማችሁ ነብዩ ትንቢት ከተናገረ በኋላ አጥንት ከአጥንት ጋር ተቀራረበ። እንዳዘዘኝም ትንቢትን ተናገረ። እሺ፣ ስናገርም ድምጽ ሆነ፣ ድምጽ ሆነ፣ እነሆ መናወጥም ሆነ፣ መናወጥ ሆነ፣ አጥንቶችም ከአጥንቶች ጋር እዚህ ጋር ልናገር እኔ እዚህ ጋር ልናገር፣ የእናንተ ነገር ተናውጦ ቤት ይገባል።
ያንቺ ነገር ተናውጦ ቤትሽ ይገባል። ጓዳሽ እያንኳኳ የሚመጣ ተናውጦ የሚመጣ ነገር አለ። ይሄን ቃል ያመነ ዘሎ ብድግ ብሎ አሜን። እሺ ከዛስ እግዚአብሔር ሰጥ። እኔም አየሁ እነሆ ጅማት ነበረባቸው። እሺ ስጋ ወጣ። ቁርበትም በላያቸው ተዘረጋ። ትንፋሽ አልነበረባቸው። እርሱ የሰው ልጅ ሆይ ትንቢት ተናገር፣ ለነፋሳትም ትንቢት ተናገር። ለነፋሳትም ጌታ እግዚአብሔር እንዲህ ይላል፣ እሺ ነፋሳት ሆይ ከአራቱም ንፋሳት አቅጣጫ ዛሬ እግዚአብሔር ይኖሩ ዘንድ እፍ በልባቸው። አሜን። እንዳዘዘኝም ትንቢትን ተናገርኩ፣ ትንፋሽም ገባባቸው፣ ሕያውም ሆኑ፣ እጅግም ታላቅ ሠራዊት ሆኖ ቆሙ። ዛሬ የሞተ ነገር ሕያው ይሆናል። ንፋሳትን አዝዣለሁ። ንፋስ ይታዘዛል። በቤት ንፋስ ይታዘዛል በሉት አጠገባችሁናል። ማክራሼላ ዲያስ ዊላራሳታይ ጀልባራሲ ኮፋባን ንፋሳት የሚታዘዙለት ይህ ማን ነው? ዛሬ የትንሣኤን ንፋስ ቤት አዝዣለሁ። የትንሣኤን ንፋስ ቤት አዝዣለሁ። ትንሣኤ ሲሆን ምን ይሆናል? የእግዚአብሔር ክብር ጡናስቲ የእግዚአብሔር ክብር በሉስቲ። ትንሣኤ ሲሆን ሁለተኛ ጠላቶቻችሁ ያፍራሉ። አሜን። የታለ ያንቺ እግዚአብሔር? ጓደኛው የታለ? ኢየሱስ የሚባለው ወዴት ሄደ ሲሉ እሱ በአራተኛው ቀን ትንሣኤ ሊሰራ መጣ። ዛሬ ቤታችሁ አንድ ነገር ይሆናል። ያመነኝ አሜን በይናው ሰጅ ትንሣኤ ይሆናል። የመጀመሪያው የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ሲገለጥ ምድረ ጠንቋይ ከሰፈር ይርቃል። ደጋሚው ይነቀላል። ገባው ዛሬ አሜን ያለ ድግምቱ ይፈርሳል። ያስጨነቀ ለቆ ይሄዳል። ትንሣኤ በሉስቲ ጩና። ትንሣኤ በኔ ቤት በሉስቲ። በኔ ቤት ይሆናል በሉስቲ። ምን ታመጣለች ያሉ እያሉ ምን ትሆናለች ያሉ እያሉ ምንድነው የሷ ነገር ያሉ እያሉ ባንቺ ቤት ዛሬ ማታ ትንሣኤ። እስቲ ትንሣኤ ሆነልኝ በሉ አንዴ። ትንሣኤ ሆኖልኛል። የመጀመሪያ ትንሣኤ ሲሆን ክብር የእግዚአብሔር ክብር። አሜን። ሁለተኛ ወሬኛ፣ ሟርተኛ፣ ድግምተኛ ኛኛኛ ያፍራሉ። አጨብጭባችሁ ለጌታ ክብር። በጣም የሚገርማችሁ ኢየሱስ ከመምጣቱ በፊት 4 ቀን ሙሉ ይነዘነዛቸው። ጌታ ለኢየሱስ ኢየሱስ እምትዩ ማርታ ጋር አንዱ ይመጣል፣ አንዱ ጋር ማርያም ጋር ይመጣል። ጌታ አለ ወዴት ሄደ? ያ ሽባ ይተረትር የነበረው እውር ያበራ የነበረው ኢየሱስ የሚባለው ወዴት ሄደ? የት ነው ያለው ሲሏቸው ግራ ያጋባቸው ነበር። እሱ ባራተ ከሰው ልማድ በላይ። አጨብጭባችሁ ለጌታ ክብር። ሶስተኛውና የመጨረሻው እንድንጸልይ ትንሣኤ ሲሆን ከሰው አይምሮ በላይ ይሆናል። እስቲ አሜን ያለ ሰው። አንደኛ የእግዚአብሔር ክብር፣ ሁለተኛ ወረኞች ያፍራሉ፣ ሶስተኛ ከሰው አይምሮ በላይ ይሆናል። አንቺ ቤት ዛሬ ማታ ሆነ የወሰደ አሜን። ከሰው አይምሮ በላይ ሻተራ ዲቫስ አቢባን ቢመረመር የማይደርሱበት ማንም ሊመረምር የማይችለው ማንም ቢመረምር የማይደርስበት ከሰው አይምሮ በላይ የሆነ ከሳይንስ በላይ የሆነ ነገር በቤትሽ ሆነ። ከሰው አይምሮ በላይ ሶስት ነገር ያዙልኝ። አንደኛ የእግዚአብሔር ክብር አብሮሽ ዛሬ ማታ ይገባል፣ ትንሣኤ ይሆናል። አሜን ያለ ሰው። ሁለተኛ ጎን ጎንሽ እየመጡ እጣን የሚያጨሱ ሟርተኞች፣ ደጋሚዎች፣ ጠንቋዮች፣ ወረኞች ይሸኛሉ። የሽኝት ደብዳቤ ደረሳቸው። አድርሻለሁ ያለ አሜን። በሶስተኛ ደረጃ ከሰው አይምሮ በላይ የሆነ ነገር ካሞን ከሰው አይምሮ በላይ